ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። በትንሳኤ ዋዜማ ላይ ሆነን ምዕራፍ 12ኛ ሳምንት ውድድራችንን አካሂደን አጠናቀናል። ውጤቱም እጃችን ላይ ደርሷል። ከስድስቱ ተወዳዳሪዎች ከፍተኛ ውጤት ያመጡትን የሁለቱን ውጤት አዳን ይገልጽና እንጀምራለን። የከፍተኛ ውጤት ያመጡትን ተወዳዳሪዎች በሶስተኛ ዙርና ዳኞች ነጥብ ባልሰጡበት የተሰጠውን ነጥብ በመንገር ጀምራለሁ። ብሩክ 9700፣ ብሌን 9600፣ አቤል 9700 ነጥብ ሰጥተዋል። በእናንተ በውድ ተመልካቾቻችን በ8222 የተላከው አጠቃላይ ድምር ውጤቱ 25 በመቶ ሲወሰድ 430 ይመጣል። የዳኞች አጠቃላይ ድምር ውጤት 71800 ነው። በአጠቃላይ ተመልካቾችና የዳኞች ድምር ውጤት 72230 በማምጣት የዛሬውን ከፍተኛ ውጤት በማምጣት ወደ ቀጣይ ዙር ማለፉን ወይም ማለፏን ያረጋገጠችው ተወዳዳሪ ስንታየው በላይ ነች። እንኳን ደስ አለሽ ስንታየው። ዛሬ ድንቅ ብቃት ካሳዩ ተወዳዳሪዎቻችን መካከል አንዷ ነበረች። ሌላው ከፍተኛ ውጤት በማምጣት ወደ ቀጣይ ዙር ማለፏን ወይም ማለፉን ያረጋገጠው ተወዳዳሪ በሶስተኛ ዙር ስራ ብሩክ 9300፣ ብሌን 9300፣ አቤል 9400 ነጥብ ሰጥተዋል። በአጠቃላይ የተመልካቾች ድምር ውጤት 25 በመቶ 265 ነው። የዳኞች ድምር ውጤት 70,000 ነው። በአጠቃላይ 70,265 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው እስክንድር አባተ ነው። እንኳን ደስ አለህ። እሺ፣ ከቀሩት አራቱ ተወዳዳሪዎች መካከል ደግሞ የሁለቱን ውጤት ነው ያሳውቃለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ 9200፣ ብሌን 9000፣ አቤል 9300 ሰጥተዋል። በዚህ መሰረት የዳኞች አጠቃላይ ድምር ውጤት 69750 ነው። ከእናንተ ከተመልካቾቻችን የኤስኤምኤስ ድምፅ ጋር አንድ ላይ ሲሰላ ደግሞ 70160 በማምጣት የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል መሆኑን ያረጋገጠው ገረመው ገብረ ጻዲቅ እንኳን ደስ አለን እንላለን። እናንተ ተመልካቾቻችን በ8222 1641 ሰጥታችሁታል። በ25 በመቶ ሲሰላ ደግሞ 410 ነው። እሺ፣ ከሶስቱ ተወዳዳሪዎቻችን መካከል ደግሞ የዛሬ 15 ከምናገኛቸው ተወዳዳሪዎች መካከል መሆኑን ወይም መሆኗን ያረጋገጠችው ወይም ያረጋገጠው ተወዳዳሪ በሶስተኛው ዙር ላይ በቀረበው ስራ ብሩክ 9500፣ ብሌን 9400፣ አቤል 9400 ሰጥተዋል። ከእናንተ ከተመልካቾቻችን የኤስኤምኤስ ድምፅ ጋር አንድ ላይ ሲሰላ 70,056 ነው። የዳኞች የሶስቱም ዙር አጠቃላይ ድምር ውጤት ደግሞ 69,750 ነው። 70,056 በማምጣት ወደ ቀጣይ ዙር ደሳለኝ አበበ ተሸጋግሯል። እንኳን ደሳለ። እናንተ ተመልካቾቻችን በ8222 1223 ሰጥታችሁታል። ወደ 25% ሲቀየር ደግሞ 306 ነው። እሺ፣ የመጨረሻዋ ሰከንድ ላይ ደርሰናል። ይህ ሰዓት ደግሞ የዛሬው ተሰናባች የሚለይበት ነው። ሁለት ከዛሬዎቹ ሶስት ወንድ ሶስት ሴት ተወዳዳሪ ነበረን። ሁለት ሴት ተወዳዳሪዎች ዮርዳኖስ ደስ ይበለው በኤልኤም 2፣ ተአምር ቀለመወርቅ በኤልኤም 4 ተወክለው የተወዳደሩት እንስት ተወዳዳሪዎቻችን ቀርተዋል። በመጨረሻም የዛሬው ተሰናባች የሁለተኛው ምድብ የምዕራፍ 10 የፋና ላምሮት የድምፃውያን ውድድር ተሰናባች ማን ነው የሚለውን እናሳውቃለን። በሶስተኛ ዙር ስራ ብሩክ 8600፣ ብሌን 8800፣ አቤል 8900 ነጥብ ሰጥተዋል። የዳኞች አጠቃላይ ድምር ውጤት 67050 ነው። በአጠቃላይ ከኤስኤምኤስ የውድ ተመልካቾቻችን ድምር ጋር ሲሰላ 67,944 ነጥብ በማምጣት ወደ ቀጣይ ዙር ያላለፈችው ዛሬ የምትሰናበተን ተወዳዳሪ ማነች የሚለውን ዛሬ ፖስታ ብቻ ሳይሆን
የፖስት ካርድም ጭምር ለትንሳኤ በዓል እንኳን አደረሰሽ የሚል ፖስት ካርድ እጄ ላይ አለ። እሱን እንደሚከተለው አነባለው። ከዛሬው የምዕራፍ 10 ውድድር ለጊዜው ብትሰናበችም የነገው ጉዞሽ ምንጊዜም ይቀጥላል፣ ፋናም አብሮሽ ይጓዛል፣ መልካም እድል በሚል የ3000 ብር ሽልማት ከፖስት ካርዱ ጋር አለ። የፋና ብሮድካስቲንግ ኮርፖሬት ምክትል ስራ አስፈጻሚ የአቶ አቤል አዳሙ ፊርማም ሰፍሮበታል። ወደ ቀጣይ ዙር ያላለፈችው ተወዳዳሪ ታምር ቀለመወርቅ ነች። እሺ ታምር፣ ካዳነ ጋር ቆይታ ታደርጋለች። እኔ እስከዛ የዮርዳኖስ ውጤት አሳውቃለሁኝ። በሶስተኛው ዙር ላይ ባቀረበችው ስራ ብሩክ 9000፣ በሌን 9300፣ አቤል 9700 ሰጥተዋል። የዳኞች አጠቃላይ ድምር ውጤት 69100 ነው። ከእናንተ ከተመልካቾቻችን የኤስኤምኤስ ድምፅ ጋር አንድ ላይ ሲሰላ 69461 ነው። በ8222 ላይ ደግሞ 1444 ሰጥታችኋታል። ወደ 25% ሲሰላ 361 ነው። ታምር ምን ተመሽ? እንጃ። ምናልባት የመጨረሻው ምርጫ ልክ አልነበረም። ወቀን ትናንት ዘፈን የተቀየረው እሱም የኔ ስህተት ነበር። አመሰግናለሁ ስለመጣሁ። እኛ ከመድረክ በተጨማሪ ከመድረክ ጀርባም ያለውን ነገር ያው ስትለማመዱም ዛሬም ስንከታተል ነበር። ለሙዚቃ የምትሰጪውን ነገር ቦታውን በደንብ ስንከታተል ስለነበረ ለዚህ ማመስገን ያስፈልጋል። በርቺ፣ መልካም በዓል ይሁንልሽ። በሄድሽበት ሁሉ መልካም ነገር ይቻልሽ። እሺ ታምር፣ እንግዲህ በጣም እናመሰግናለን። በነገራችን ላይ ሙዚቃ ትምህርቷን እየተማረች ነው፣ በቅርቡ ትመረቃለች። የተሻለ ቦታ እንደምትደርስም ተስፋ እናደርጋለን። እንግዲህ ለነበረን ጊዜ እናመሰግናለን። እስካሁን ስትከታተሉን ስለነበረ ከልብ እናመሰግናለን። አዳና አረጋና ምህረት ዮሴፍ ከመላው የቀጥታ ስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አደረግን። ዳኞቻችንም ከእኛ ጋር ቆይታ ስላደረጉ ከልብ እናመሰግናለን። ለመላው የክርስትና እምነት ተከታዮች በሀገር ውስጥም በውጭም የምትገኙ በሙሉ እንኳን ለብርሃነ ትንሣኤው በድጋሚ በሰላም አደረሳችሁ። ለእስልምና እምነት ተከታዮችም በድጋሚ መልካም ጾም ይሁንላችሁ። ሀገራችን ሰላም ትሁን። የሳምንት ሰው ይበለን። ቸር ሰንብቱልን።